ልክ አፕሊኬሽኑን ስንከፍተው ይሄን ይመስላል። እስኪ ከፍተልን እንጠብቃለን። ይሄ አፕሊኬሽን ምን ያደርግልናል ማለት ነው? በተቀበልነው የስልክ መጠን ብር የሚከፍለን ነው። እንደዚህ የሚል አፕሊኬሽኑ ሲከፈት ይሄን ይመስላል። ቀጥታና ምንድነው የምናደርገው? ሳይን አፕ እንለዋለን። ልክ ሳይን አፕ ቢለው RingApp requires permission ይላል። ሁሉንም ፐርሚሽኖች እኛ ምንድነው የሚጠበቅብን? አክሴፕት እንለዋለን። ልክ አክሴፕት ስንለው አለው ምትለዋን እንጫናለን። your phone and your contact እንዲሁም ደግሞ አክሰስ ኮንታክቶችን እንዲሁም ደግሞ ሁሉንም እዚህ ጋር የሚያመጣልን ሜሴጅ ያለውን በሙሉ አክሴፕት እንለውና ከታች ላይ እዚህ ጋር እንደምትመለከቱት ይሄው እዚህ ጋር ፕራይቬሲ ፖሊሲ ያለ I am over 80 years old ከ18 ዓመት በላይ ነኝ የምትለዋን አንዴ ቲክ ስንል ሁለቱንም ቲክ ካላረግን ስታርት የምትለዋ አትመጣልንም። ቀጥታ እሷን ስታርት የምትለዋን አንድ ጊዜ ስንጫን ቀጥታ ወደ አፕሊኬሽኑ እንሄዳለን። ወደዛ ከመሄዳችን በፊት ግን ሰብስክራይብ እንድታደርጉ እንዲሁም ሰብስክራይብ ካረጋችሁ በኋላ ኦል የምትለዋን ሁሌ የምለቅላችሁ ኖቲፊኬሽን እንዲደርሳችሁ ያደርግላችኋል። እንዲሁም ማንኛውም ሐሳብ አስተያየት ካላችሁ ሐሳብና አስተያየታችሁን ኮሜንት ላይ ማስቀመጥ ትችላላችሁ። በተቻለኝ ፍጥነት ጥያቄም ካላችሁ መልሳለሁ። እውቀት አግኝቼበታለሁ ብላችሁ ካመናችሁ ለጓደኛችሁ ሼር እንድታረጉ በየጊዜው በየሳምንቱ 3 ቪዲዮዎችን ስለ ሜክ መኒ ኦንላይን አፕሊኬሽንና ዌብሳይቶችን እለቃለሁ። እነዛን በሙሉ እንድትከታተሉ እንዲሁም ደግሞ ማንኛውንም ጥያቄ ካላችሁ ኮሜንት ላይ በመጻፍ እንድታበረታቱኝ በማድረግ አሁን ቀጥታ ወደ ቪዲዮ እንሄዳለን። ሁለቱንም ቲክ እንዳረገን ቀጥታ ስታርት የምትለውን በአረንጓዴ ያለችዋን እንጫናለን። ከዛ ሞባይል ቁጥራችሁን አስገቡ ይላል። እዚህ ጋር ሞባይል ቁጥራችሁን ታስገባላችሁ። ልክ ሞባይል ቁጥራችሁን እንዳስገባችሁ ኮንፊርም ነምበር የምትለዋን በአረንጓዴ ያለችዋን አንድ ጊዜ እንጫናለን። እዚህ ጋር በራሱ ዲቴክት ያደርጋል። ቬሪፋይ ይላል፣ ቬሪፊኬሽን ይላል። አሁን እዚህ ጋር within a minute you will receive a call to register the number ይላል። you do not need to enter a code። ይሄው እዚህ ጋር ኮዱን ያው ራሱ ደወለ ራሱ አስገባልኝ ማለት ነው። To enable the blocker function and identify unknown numbers, synchronize your personal contacts to the server ሚላል። ኮንታክታችን ከሰርቨር ጋር ሲንክሮናይዝ እንድናደርግልን ይጠይቃል። ከዛ ኦኬ እንለዋለን። አሁን ምን እያደረገ ነው? ስልካችን ላይ ያለውን ኮንታክት ከራሱ ሰርቨር ጋር እያገናኘልን ነው ማለት ነው። ይሄ ምናልባት የተወሰኑ ሰከንዶችን ወይ ደግሞ እስከ 1 ደቂቃ ሊወስድ ይችላል። እሱን እስኪያደርግ እንጠብቀዋለን። ሲንክሮናይዝ አድርጎ እስኪጨርስ ማለት ነው። ይኸው እዚህ ጋር ሲንክሮናይዜሽን ኦፍ ኮንታክትስ ኮምፕሊት አለ። ሁሉንም ያሉትን ኮንታክቶች ሲንክሮናይዝ አድርጎ ጨርሷል። ከዛ ፐርሚሽን ይጠይቀናል። አሁንም ከላይ እንዲሆን አለው እንለዋለን። ከዛ ታስክ ላይ አሁን ወደ ሴቲንግ ይገባልናል። ሴቲንግ ላይ እንገባና ሚሽን እንፈቅድለታለን ማለት ነው። ወደ ታች እንወርድና ያው እዚህ ጋር ፐርሚሽኑን እንሰጠዋለን RingApp የሚለውን። ከዛ ወደ ኋላ እንመለሳለን። አሁን ከዛ ምንድነው ሪጀክት ዘ ኮል ምትላለች። እዚህ ጋር አሁንም ታስክ ምትለዋ ጋር እንመጣለን። ይሄው እዚህ ጋር እንደምታዩት አሁን ሪጀክት ዘ ኮል ምትለዋ ረን እናረጋታለን። አቴንሽን during the task test calls will be received, they will be rejected in automatic mode, test calls are saved in the phone book, do not answer these calls and do not call back። ስለዚህ እነኚህን ኮሎች መመለስም እንዲሁም ደግሞ ኮል ባክ ማድረግም አይጠበቅብንም። እዚህ ጋር ይሄው እዚህ ጋር within 75 seconds you will receive a test call። ይሄው እንደምታዩት ቴስት ኮል ተልኮልኛል። ይሄን ቴስት ኮል ማንሳት አይጠበቅብኝም። እነሱ ራሱ አውቶማቲካሊ ብሎክ ያደርጋል፣ ሪጀክት ያደርጋል። ስለዚህ እንደዚህ አይነት ቴስት ኮሎች ስለተላኩ ማለት ነው። ከዛ ይሄንን እንዘጋዋለን። ይሄንን ስላገኘን ብቻ ስንት አለ? 1.08 ብር ይሄው እዚህ ጋር ከላይ ይሄንን ሰርተናል ማለት ነው። አውቶማቲካሊ ኮል ሪሲቭ ቴስት ኮልስ ይላል። እሷን ኦን እናደርጋለን። ካውሽ ቴስት ኮልስ ዊል ቢ አውቶማቲካሊ ሪጀክትድ ሪሲቭ ኤንድ ተርሚኔትድ ዊዝን 3 to 7 seconds in the background call are stored in the phone book። ስለዚህ አሁን ይሄም አለው እንለዋለን። ስቶፕ ኦፕቲማይዚንግ ባትሪ። እሺ ባትሪ ኦፕቲማይዜሽኑን ከዛ በኋላ እስቲ እንያቸው። አሁን ሎክስ ምትለው በዚህ ውስጥ ያሉት ምንድነው? የተደወሉልኝ የደወልኳቸው ስልኮችና
በእነሱ የሪሲቭ የተደረጉ ናቸው። እዚህ ጋር ኮል አለ። ኤስኤምኤስ እስካሁን ምንም የተደረገ የለም ማለት። ከዛ ቀጥታ ወዴት እንሄዳለን? ከላይ እዚህ ጋር የሰው ምልክት ወዳለችበት ወደ ፕሮፋይላችን እንመጣለን። እዚህ ጋር ቁጥራችን አለ። ከዛ በኋላ ከኛ የሚጠበቀው እዚህ ጋር ማድረግ ያለባችሁን ነገር እንዳትረሱ ምንድነው የምታደርጉት? ወደ ታች እንወርድና ፐርሚሽኖችን ማስተካከል፣ ሴቲንግ ላይ ማስተካከል ያለብን ነገር አለ። እዚህ ጋር ፐርሚሽን ኦፍ አፕሊኬሽን የምትሉት አፕሊኬሽን ሪኳየርስ ዘ ፎሎዊንግ ፐርሚሽን፣ እሱን ወደ ታች እንወርድና አክሽን ኖቲፊኬሽን ሊስት ሴቲንግ ይላል። ይሄን አለው ማለት አለብን። ልክ አለው ስንለው ወደ ሴቲንግ ይወስድናል። ሴቲንግ ላይ ወስደን እዚህ ጋር ሄደን መፍቀድ አለብን። አለው እንለዋለን። ይሄ ባክግራውንድ ላይ ኮሎችን ሪሲቭ እንድናደርግ የሚረዳን ነው ማለት ነው። ከዛ አሁንም እንደገና አክሽን አክሰሲብል ሴቲንግ ሁለቱንም አለው ማለታችሁን እንዳትረሱ። አክሰሲብል ሴቲንግ ኢንስቶልድ እዚህ ጋር አለ። ከዛ ይሄ ኦፍ የሆነውን እነዚህን ኦን እንለዋለን። እዚህ ጋር ምችን ኦን እንለዋለን። ስለዚህ ይህንን አሁን ሁለቱንም ፐርሚሽን እንሰጠዋለን ማለት ነው። ልክ ሁለቱም ፐርሚሽን እንደሰጠን እዚህ ጋር ይሄው ሁለቱንም ፐርሚሽኖችን እንሰጠዋለን። አለው እንለዋለን። አውቶ ባላንስ ቼኪንግ ይላል። ቼክ እያደረገ ስለሆነ ፐርሚሽኖችን አየን። ከዛ ሪፈራል ፕሮግራም ላይ እንመጣለን። አሁን እናንተ የምታስገቡት ሪፈራል ኮድ ይሄኛው ነው የሚሆነው 3553682224 ይህንን ሪፈራል ኮድ እናንተ ስታስገቡ እናንተም እኔም ጌን እናደርጋለን ማለት ነው። ከካናዳ ሲደወለልን ወደ 53.92 ብር፣ ከስዊዘርላንድ፣ ከዴንማርክ፣ ከቤልጅየም እነኚህ ሁሉም ከፍተኛ ብር ከሚከፈልባቸው ከሚላኩላችሁ ከሚደወልበት ነው። ከነኛ ጋር ተደውሎ አውቶ ሪጀክት ሲያደርግ እናንተ ልታገኙ የምትችሉት ከዩኤስኤ ከሆነውን 10.78 ብር ጌን ታደርጋላችሁ ማለት ነው። ስለዚህ እስቲ አሁን ያለኝን ባላንስ እዚህ ጋር እናያለን። አሁን ስንት ነው ያለኝ? 1 ብር ከ08 ሳንቲም ነው። ስለዚህ አሁን ፕሮፋይላችን ጋር መጣን፣ አየን እነዚህ ኬት እንደሚደወሉ ያላቸውን ቫልዩ አየን። ከዛ በኋላ እንዴት ነው ዊዝድሮ የምናደርገው የሚለውን እናያለን። ከዛ በፊት ግን ለባራህ ቴክ አዲስ የሆናችሁ ሰብስክራይብ እንድታደርጉ እንዲሁም ደግሞ ላይክ ኮሜንት እንድታደርጉ በትህትና ጠይቃለሁ። ዊዝድሮ ሂስትሪ የምትለዋን አንዴ ዩ ሃቭ ኖ ዊዝድሮ ሂስትሪ ይለኛል። ልክ ብሯን ስንጫን ያለውን አማራጮች ያሳየናል ማለት ነው። አሁን እዚህ ጋር ለምሳሌ ቀጥታ በካርድ እንዲሞላላችሁ ከፈለጋችሁ ሚኒመሙ ስንት ነው? 20 ብር ነው። በቀን ውስጥ 2 ጊዜ ማውጣት ትችላላችሁ። አሁን ግን ያለ ለጊዜው 1 ብር ስለሆነ እሱ ደግሞ ልክ 20 ብር ሲደርስ አሳያችኋለሁ። በፔፓል ከሆነ ደግሞ ወደ 275 ብር ነው። ከዛ በኋላ ዊዝድሮዋል ስታደርጉ በቀን ውስጥ 2 ጊዜ ወጪ የምታደርጉበት አማራጮች አላችሁ ማለት ነው። አሁን ለጊዜው 1 ብር ብቻ ስላለኝ ነው። እሱ ደግሞ ሰርቼ አሳያችኋለሁ። እሱን ሰርቼ እስክመለስ እንጠብቅ።